ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ከጥቁር ገበያ ጋር በተያያዘ አንድ አዲስ መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን ተጋብዛችኋል። የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት አላቸው ያላቸውን ከ600 በላይ የባንክ ሂሳቦች ማገዱን አስታውቋል። አገልግሎቱ ዛሬ ባወጣው መግለጫ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን የገለጸው የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ማድረግ የተጠናከረ ስራ በመከናወን ላይ እንደሚገኝም ተገልጿል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑን ባሻገር ከወንጀል ድርጊቶቹ የተገኘው ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑ የመከላከልና የመቆጣጠር ስራው በተጠናከረ አግባብ በመከናወን ላይ እንደሚገኝም ተጠቁሟል። ስለሆነም የፋይናንስ ደህንነት አገልግሎቱ ከባለድርሻ አካላት ጋር በመቀናጀት እነዚህን ወንጀለኞች ለመከላከልና ለመቆጣጠር በሚያደርገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል። ከቀናት በፊት የኢትዮጵያ ብሔራዊ ባንክ በህገወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን አስታውቆ ነበር። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳስታወቁት ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ መሆኑን ገልጸዋል። የኢትዮጵያ ብሔራዊ ባንክ በአገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቆ ነበር። ዶክተር ይናገር ደሴ በሰጡት መግለጫ መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ተናግረዋል። በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያሏቸውን እርምጃዎችን አሳውቀዋል። በዚህም ምክንያት በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15 በመቶ፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15 በመቶ፣ ህገወጥ ሐዋላን ለሚጠቁሙ 25000 ብር ወሮታ ብሔራዊ ባንክ እንደሚከፍል ገዢው አሳውቀዋል። ከዚህ በተጨማሪ የወርቅ ኮንትሮባንድን ለሚጠቁሙ 15 በመቶ የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20000 እስከ 200000 ብር የሚደርስ ወሮታ እንደሚከፈልም ተገልጿል። ይህንንም ህገወጥ ድርጊት ለመጠቆም ተባባሪ የሚሆኑ ሰዎችን ለማበረታታት የሚሰጠውን የወሮታ ክፍያ ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱንና የጠቋሚዎችም ደህንነት የተጠበቀ እንደሚሆን የብሔራዊ ባንክ ገዢው ገልጸዋል። ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችንና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ ስቴትመንት ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። ባለፉት 2 ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሪ ዋጋ እየጨመረ ሲሆን በአሁኑ ወቅት ያለው የምንዛሪ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛ መሆኑን ነጋዴዎች ይናገራሉ። በዚህም በይፋዊው የባንኮች ግብይት የዶላር ምንዛሪ ዋጋ የአንድ የአሜሪካ ዶላር 52 ብር አካባቢ ሲሆን በጥቁር ገበያ እጥፍ አካባቢ እንደሚመነዘር ነጋዴዎቹ ገልጸዋል። መንግስትም ይህንን ለመቆጣጠር ህገወጥ የተባሉትን የውጭ ምንዛሪ አዘዋዋሪዎች ላይ ቁጥጥር በማድረግ በተደጋጋሚ ተጠርጣሪዎችን መያዙን ሲገልጽ ቆይቷል። ዶክተር ይናገር ደሴ እንዳሉት ህገወጥ የገንዘብ ዝውውርን ለመቆጣጠር መንግስት እስካሁን በወሰዳቸው እርምጃዎች 391 ሰዎች በህገወጥ መንገድ ገንዘብ ሲያዘዋውሩና የሐዋላ ስራ ሲያከናውኑ በቁጥጥር ስር ውለው ጉዳያቸው በህግ ተይዟል። ከዚሁ ጋር በተያያዘም በህገወጥ ድርጊት ውስጥ ተባባሪ የሆኑ የባንክ ኃላፊዎችና ሰራተኞች ላይ ማጣራት በማድረግ እርምጃ እንደሚወስድ ገልጸዋል። በብሔራዊ ባንክ ከዚህ በፊት ማንኛውም ግለሰብ ከ100000 ብር በላይ እንዲሁም ድርጅቶች ደግሞ 200000 ብር በላይ በእጃቸው ማስቀመጥ እንደማይችሉ አሳውቆ ነበር። ከተጠቀሰው በላይ ለሆኑ ግብይቶች በባንኮች በኩል እንዲጠቀሙ ማዘዙም ይታወቃል። አዲስ ቢዝነስ በዛሬው ዕለት ባደረገችው ማጣራት አንድ የአሜሪካ ዶላር እስከ 98 ብር እየተመነዘረ መሆኑን ለማረጋገጥ ችላለች። በዚህ ዋጋ በተለይም ብሔራዊ የሚባለው አካባቢ ምንዛሪው ሲካሄድ እንደዋለ ለማወቅ ችላለች። ከቀናት በፊት መንግስት ማስጠንቀቂያ ሰጥቶ ነበር። በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት ማስጠንቀቂያ አውጥቶ ነበር።
አንዳንድ አካላት በህጋዊ ገንዘብ ማስተላለፍ ወይም ህጋዊ ሐዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት ሀገራችን ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሪ በማሳጣት ብሎም የውጭ ምንዛሪውን በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉ ብሏል አገልግሎቱ። ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሪ በውጭ ሀገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውም ታውቋል። በተለይም አዶሊስ፣ ሸጌ፣ ሰላምና ሬፍሲ የተባሉ እና ተቀማጭነታቸውን በውጭ ሀገር ያደረጉ በገንዘብ ማስተላለፍ ተግባር ላይ የተሰማሩት አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሪ ለኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሪውን በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገራት ገንዘብ ምንዛሪና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን አገልግሎቱ ገልጿል። በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበርም ተገልጿል። እነዚህ አካላት ሀገራችን ማግኘት የሚገባትን የውጭ ምንዛሪ በውጭ ሀገራት ከማስቀረት በተጨማሪ በውጭ ሀገራት የቀረውንና ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበትን ገንዘብ የኮንትሮባንድ ንግድን ጨምሮ ለተለያዩ የወንጀል ድርጊቶች መፈጸሚያ እንዲውል በማድረግና በኢትዮጵያ የፋይናንስ ስርዓት ላይ ጉዳት በማድረስ ተግባር ላይ መሰማራታቸውንም ለማወቅ ተችሏል። አውቀውም ሆነ ሳያውቁ የወንጀል ድርጊቱ ተዋናይና ተባባሪ የሆኑ አካላት ከድርጊታቸው እንዲታቀቡም አገልግሎቱ በጥብቅ አሳስቧል። የኢትዮጵያ ብሔራዊ ባንክ በሀገሪቱ ድንበር ውስጥ መያዝ የሚቻለውን የውጭ ምንዛሪ መጠን የሚደነግገውን መመሪያ በቅርቡ በማሻሻል በሀገሪቱ ድንበር ውስጥ በውጭ ምንዛሪ ምንም አይነት ግብይት እንዳይደረግ ክልከላ አድርጎ ነበር። በብሔራዊ ባንክ ልዩ ፍቃድ ካልሆነ በስተቀር የውጭ ምንዛሪ ይዞ መገኘት የተከለከለ ሲሆን በስጦታና በረድኤት መልክ ለሶስተኛ ወገን በጥሬ ገንዘብ ማስተላለፍም ተከልክሏል። ከስድስት ዓመታት በፊት በወጣው ነባሩ መመሪያ ውስጥ እነዚህ ክልከላዎች አልነበሩም። በአዲሱ መመሪያ መሰረት ማንኛውም የውጭ ምንዛሪ ይዞ ከውጭ ሀገር የሚመጣ ሰው በብር መመንዘር እንዳለበት ተገልጾ ይህም ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡ በከፈተው ሂሳብ ወይም አካውንት ውስጥ እንደሚቀመጥ ተገልጿል። በአዲሱ መመሪያ መሰረት ኢትዮጵያ ውስጥ ለሚመጡና ለአጭር ጊዜ ለሚቆዩ ዜጎች የሚፈቀደው የገንዘብ መጠን ከፍ እንዲል ተደርጓል። ብሔራዊ ባንክ ወደ ኢትዮጵያ ለሚመጡና ለሚወጡ ሰዎች መያዝ የሚፈቀድላቸውን የገንዘብ መጠን የሚደነግገውን መመሪያ ከስድስት ዓመት በኋላ በማሻሻል የገንዘቡ መጠን በእጥፍ አሳድጎታል። ወደ ኢትዮጵያ የሚመጡ የውጭ ዜጎች፣ ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሪዎች ተመጣጣኝ ገንዘብ ይዘው ሲመጡ በኢትዮጵያ ብር መንዝረው መጠቀም ይችላሉ። ከ10,000 ዶላር የበለጠ ገንዘብ ይዘው ከመጡ ግን ለጉምሩክ ማሳወቅ ይጠበቅባቸዋል። ለጉምሩክ ካሳወቁ በኋላም በከፈቱት አካውንት ውስጥ ይህንን ገንዘብ ያስቀምጣሉ ማለት ነው። በነባሩ መመሪያ ነዋሪ ላልሆኑ የውጭ ዜጎች መያዝ ይፈቀድ የነበረው 4,000 የአሜሪካ ዶላር ብቻ ነው። እንግዲህ ተመልካቾቻችን ለዛሬ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር በተያያዘ ከ600 በላይ የባንክ ሂሳቦች መታገዳቸውን በተመለከተ ይዘንላችሁ የመጣነው መረጃ ይህንን ይመስላል። ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንብት።